ማህሌት እንዳሻው ባላለው በ2013 ዓመተ ምህረት በተሰጠው አመታዊ ብሔራዊ ፈተና ላይ ውጤት ሳይቀናኝ ቀረ። ይህ ያልተጠበቀ ውጤት በቤቴ እንደሆን አስገደደኝ። ሁልጊዜ ጠዋት እናቴ አንቺ ልጅ ተነስተሽ ስራ ፈልጊም እያለች ተቀሳቀሰኛለች። በመስታወት ውስጥ ራሴን እያየሁ እንዴት እንዲሆንኩ እያልኩ ጠይቃለሁ። ከዛ በኋላ ምን ማድረግ እንዳለብኝ አላውቅም ነበር። ፈተናውን የማለፍና ትምርቴን የመቀጠል አላማ የነበረኝ ቢሆንም ይህ ባለመሳካቱ ስራ አጥቶኛለሁ። ባህር ዳር ከተማ ትምርቱን ላቋረጠ ሰው ምቹ እንዳልሆነች የተረዳሁት በዚህ ጊዜ ነው። በየቀኑ ስራ ፍለጋ ወደ ጃካራንዳ ሄዳለሁ። ይህ ክፍት የስራ ቦታ ማስታወቂያዎች የሚለጠፉበት ቦርድ ያለበት ቦታ ነው። ወደዚያ ለመሄድ ከቤት ስወጣ ብዙ ጊዜ ወደ ስራ ከመሄዱ ጓደኞቼ ጋር እገናኛለሁ። እነሱ ወደ ስራ ሲሄዱ ሳይ እቀናለሁ። በቦርዱ ላይ ማንኛውም የስራ እድል እፈልጋለሁ። በየቀኑ እጅግ ብዙ የስራ ማስታወቂያዎች የሚለጠፉ ቢሆንም ትምርት በግዴታም ይሁን በውጤት አለመምጣት ላቋረጠ የሚሆኑ የስራ እድሎችን ግን በጣም ጥቂቶች ናቸው። ጃካራንዳ መመላለሴን የምታውቅ አንድ ጓደኛዬ በክፍለ ከተማው አስተዳደር ስርዓት በመሆን እንድመዘገብ ነገረችኝ። ወደ ክፍለ ከተማው ለመመዝገብ ሲሄድ መዝጋቢው ተስፋ እንዳልቆርጥ እና እንድበረታ መከረኝ። በክፍለ ከተማው የስራ እድል ሲገኝ እንደሚያሳውቀኝም ነገረኝ። ማቋረጥና ስርዓት መሆን በጣም ከባድ ነው። ያለገቢ መኖር ፈታኝ ነው። ከዚህም በላይ የስነ ልቦናው ህመሙ ሊወገድ የማይችል ነው። ስራ ለማግኘት ምን እንደጎደለኝ ሁሌም ራሴን ጠይቃለሁ። ስራ አለመስራቴ እኔ ላይ ብቻ ሳይሆን እናቴም ላይ ጫና አሳደረባታል። ደስ የማይል ሁኔታ ውስጥ በነበርኩበት ጊዜ ነው ከክፍለ ከተማው ስልክ ተደውሎ በኮርዴድ ኢትዮጵያ የተመቻቸ የስልጠና እድል እንዳለ የተነገረኝ። ማመን አልቻልኩም። እድለኝ ስላላመንኩ በፍጥነት ወደ ኮርዴድ ባህር ዳር ቢሮ ሄጄ ስልጠናውን ለማግኘት ተመዘገብኩ። ኢትዮጵያ በሄድኩበት ወቅት ስለ ስልጠናው የተለያዩ መረጃዎችን አገኘሁ። ስልጠናው በሶስት ዙር እንደተከፈለ፣ በመጀመሪያም የሶፍት ስኪል ስልጠና፣ ከዛም በመቀጠል የኮምፒውተር ስልጠና፣ እሱ ሲያልቅ ደግሞ ሰልጣኞች ከተቀመጡት 6 አማራጮች በፍላጎታችን መርጠን መሰልጠን እንደምንችል በቂ መረጃ አገኘሁ። እኔ በጣም ጥሩ አጋጣሚ መሆኑን ስለተገነዘብኩ ለስልጠና ተመዘገብኩ። በመጀመሪያው ዙር ስልጠና ህይወትን በእቅድ እንዴት መምራት እንደሚቻል፣ የገንዘብን አያያዝ እና አጠቃቀምን እንዲሁም የተግባቦት ክህሎትን ከሌሎች ተጨማሪ ክህሎቶች ጋር ሰለጠንኩ።
በሁለተኛው ዙር የኮምፒውተር ስልጠና የማይክሮሶፍት ኦፊስን አጠቃቀም እና አማርኛን እንዴት መጻፍ እንደምንችል ሰለጠንኩ። በሶስተኛው ዙር ደግሞ በመርጫዬ ጥልፍ እንዴት እንደሚጠለፍ ከተለያዩ የልብስ ስፌት ክህሎቶች ጋር ሰለጠንኩ። ከሶስት ወር ስልጠና በኋላ ተመረቅኩ። ስራ የማግኘት እድልን የሚጨምሩ ተዛማጅ ክህሎቶችን በስልጠናው በማግኘቴ እንደ በፊቱ ስራ ለማግኘት አልተቸገርኩም። ስራም በቶሎ አገኘሁ። ይህንንም ለእናቴ ስነግራት እጅግ ደስተኛ ነበረች። በርትቼ ስራዬን በትጋት በመስራት ምኞቴ እንደማሳካ ሙሉ ተስፋ አለኝ።